የፈተናዎችን ቋጠሮም የሚፈታም ድርጅት ጸሐፊው ዘአማን በላይ። የህዝባዊ ወያኔ ሓርነት ትግራይ ህወሓት፣ የብሔረ አማራ ዲሞክራሲያዊ ድርጅት ብአዴን፣ የኦሮሞ ህዝቦች ዲሞክራሲያዊ ድርጅት ኦህዴድና የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደህዴን ጥምረት የፈጠረው የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ወይም ኢህአዴግ እንደ ተማሪ ተፈታኝ እንዲሁም እንደ ታጋይ ደግሞ የድል ባለቤት ሊባል የሚችል ነው። ድርጅቱም ከሀገራችን ህዝቦች ጋር በመሆን አምባገነኑን የደርግ ስርዓት ለመጣል ርብርብ ለማድረግ ከወሰነበት ጊዜ አንስቶ በመንግስትነት ሀገሪቱን መምራት እስከጀመረበት ጊዜ ድረስ በርካታ ፈተናዎችና መሰናክሎች አጋጥመውታል። እነዚህ ፈተናዎችና መሰናክሎች ድርጅቱን የተፈታተኑት ጊዜ ቀላል አይደሉም። አንዳንዶቹም ከድርጅት አልፎ ሀገርን አስጊ በሆነ ደረጃ የችግር ቋፍ ላይ ሊያደርሷት የሚችሉ ነበሩም። ዳሩ ግን ብዙሃን ይመውኡ ወይም ብዙሃን ያቸንፋሉ እንዲል መጽሐፉ፣ ድርጅቱ ማልዶ ለትግል ከተነሳበት ወቅት ጀምሮም ከአብዛኛው ህዝብ ጋር ሲወድቅና ሲነሳ የመጣ በመሆኑና አባላቱም ከታች እስከ ላይ ድረስ በነበራቸው ጽኑ የመተጋገል መንፈስ እየተመራ አያሌ ውጣ ውረዶችን በብቃት መሻገር ችሏል። ዛሬ ላይ ደግሞ ፊት ለፊቱ የተደቀኑበትን ፈተናዎች ቋጥሮ ለመፍታት ግምገማም ተቀምጧል። እስካሁን የደረሰበትን የግምገማ ሂደትን ህዝብ ይፋ በማድረግ ለስራ አስፈጻሚ ኮሚቴ ደረጃ የአስተሳሰብ አንድነት መፈጠሩን አብስሩናል ይበል የሚያሰኝ ነው። ሆኖም በአሁኑ ወቅት እዚህም ሆነ እዚያ የሚነሱት ጥያቄዎች ቀልብ የሚስቡ ሆነዋል። አንዳንድ ወገኖች ኢህአዴግ የትናንት ፈተናዎቹን የመፍታት ተሞክሮቹን በዚህኛው አዲስ የፈተና ችግር ማጥሪያ ግምገማ ይጠቀምባቸው ይሆን ወይስ እንደለመደው በተቀመጠው አቅጣጫ መሰረት ስራዎች መከናወናቸውን ገምግመናል በማለት ከጥቂት ጊዜያት ወዲህ ባመጣውና ቀዳሚውን የመታገል መንፈስ ገሸሽ ባደረገው አዲሱ ባህሪው ይቀጥላል የሚሉ ጥያቄ ያነሳሉ። ሌሎች ደግሞ ነብር ተፈጥሯዊ ዥንጉርጉርነቱ እንደማይተወ ሁሉ ኢህአዴግም በነበረው የትናንቱ ባህሪያዊ መንገድ ቀጥሎ የፈተናዎችን አንጓ እየለየ እንደ ወትሮ የተግዳሮቶችን ቋጠሮ ይፈታ ይሆን ሲሉ ስጋት አዘል ጥያቄም ሲያቀርቡ ይስተዋላል። እርግጥ ጊዜው ሰዎችን ብዙ የሚያናግር ነው። ጉዳዩ የሀገርን ሰላም በአስተማማኝ ሁኔታ የማረጋገጥና የተጀመረውን የጋራ ተጠቃሚነት እንዲቀጥል መሻት ስለሆነ ሰዎች ለምን ጥያቄ አቀረቡ ማለት አይቻልም፣ አይገባምም። እንኳንስ ማናቸውንም አይነት ጥያቄዎች በህጋዊና ሰላማዊ መንገድ እንዲቀርቡ የተሟላ ጎናጸፈው የሀገር ህዝብ ቀርቶ የተሸራረፈና ጭርሱንም መብት የሌለው የጎረቤት ሀገራት ህዝብም የሚሰማውን ነገር እየፈራና እየቸረም ቢሆን ማንጸባረቁ የሚቀር አይመስለኝም። መጠየቅ ተፈጥሯዊ ባህሪ ነውና። ታዲያም ማንኛውም ጥያቄም የራሱ መልስ አለው እንደሚባለው የድርጅቱን የፈተናዎችን ቋጥሮ የመፍታት አቅም ለመቃኘት ሶስት የእውነታ ሰበዞችን መምዘዝ ብቻ በቂ ይመስለኛል። በደርግ ውድቀት መባቻ 1993 ዓ.ም፣ በቀዳማዊው የተሐድሶ ወቅት 1994 ዓ.ም እና በሀገራችን የጎዳና ላይ ነውጥ የተነሳበት በ1997 ዓ.ም የተከተላቸውን ፈተናዎችን በብልሃትና በሰከነ መንገድ የመፍታት ተሞክሮዎችን ድርጅቱ በእነዚህ ሶስት የተለያዩ ወቅቶች የፈታቸው የፈተና ቋጥሮዎች እንደ ተሞክሮ በእርሾነት ሊያገለግሉ የሚችሉ ይመስሉኛል። እናም ታሪኩን የኋሊዮሽ ድርሳን ጉዞ እያሰላሰልናቸው ኢህአዴግ በአሁኑ ወቅት ያጋጠሙት የተከማቹና ደም እያፋሰሱ ያሉ ፈተናዎችን እንደምን ሊወጣ እንደሚችል በመመልከት ልናሳርገው እንችላለን። ቀዳሚው የድሉ መባቻ ወቅት ነው። ከዛሬም 26 ዓመት በፊት ወቅቱም የፖለቲካ ትኩሳት ያየለበት ወቅት ነበረ፣ አገር ጫታ የሆነበትም ጭምር። 1983 ዓመተ ምህረት ያኔም ከ17 የማያንሱ የታጠቁ የብሔር ቡድኖች ነፍጥ አንግበዋል። ቡድኖቹ የተለያዩ ዘውግ ያላቸው ናቸው። የተወሰኑ ጠባቦችና ትምክህተኞች ሲሆኑ፣ ሌሎች ደግሞ የጽንፈኝነትና የአክራሪነት ፍትህ አውራሪዎች ነበሩ። ሁሉም በየፊናው ይሻቆጣል፣ የጎሪጥ ይተያያል።
በወቅቱም ደርግን ገርስሶን ስልጣን ያዘው ኢሃደግ እነዚህ ቡድኖች ለሀገራችን የጋራ መፍትሄ እንዲሹ ባቀረበላቸው ጥሪ መሰረት የሽግግር መንግስቱን ለመቀላቀል ከያሉበት ቦታ ወደ ሀገራቸው ተመሙ። አንዳንዶቹ ሶፋቸውን ግጥም አድርገው ክራባታቸውን ተከራብተውና ጽድት ያሉ ሳምሶናዊታቸውን አንጠልጥለው ያፈዋጩ በቦሌ በኩል ከተፋሉ። ትዕይንትም ሆነ ነገሩ እርግጥ ለኢህአዴግ የነዚህን የማይጣጣም ፍላጎት ያላቸውን ቡድኖች ማቻቻል በራሱ ትልቅ ተግዳሮት ነበርም። የቡድኖቹን የተበታተነ ፍላጎት የተመለከቱ አንዳንድ ተንታኝ ተብዮች ነው ጪ ሚዲያዎች እንዲሁም የሀገር ውስጥ የከሰረ ተሸናፊ የፖለቲካ ራማጆች ኢትዮጵያ መበታተናው ነው ይያሉ ያሞሩት ጀመረም። ደረታቸውንም እየደቁ ወይኔ ኢትዮጵያ በማለት ያዞምባቸው እንዳፈሰሱ የታሪክ ድርሳናት ያወሳሉ። ኢህአዴግን ወይኔያቸውን አልሰማም። ከፊቱ ረጋስና በድል አድራጊነት ለመወጣት የራሱን መንገድ ተከተለም። እናም በመጀመሪያዎቹ የስልጣን ዓመታት በአራቱም የሀገሪቱ ማዕዘናት የሰላምና ማረጋጋት ስራዎችን ወደ ማከናወኑ ፊቱን አዞረም። ቀዳሚው ስራ ይኸው ነበርና በውድ የህዝብ ልጆች አኩሪ መስዋዕትነት የተገኘውን ድል ለመንጠቅ የሚሯሯጡ ጸረ ሰላም፣ ጸረ ልማትና ጸረ ዲሞክራሲ ኃይሎችን የማጽዳት ተግባሮችን ከወነም። ማንኛውም የትግል መድረክ አልጋ በአልጋ እንዳይሆን ያልተጻፈ የመተጋገል ሂደት ይግድ ያዛልና ሂደቱ ሳንካ ገጠመው። አበው በጥባጭ ካለ ማን ጥሩ ይጠጣል እንዲሉ ኢህአዴግና ሌሎች ታጣቂ ኃይሎች ለሀገራዊ ሰላም እየተሯሯጡ ባሉበት በዚያ ቀውጢ ወቅት ራሱን ኦነግ እያለ ይጠራ የነበረው የጠባቦች ቡድን ይህንን የተቀደሰ ዓላማ ሊቀበል አልፈቀደም። የጦርኝነት አቅጣጫን ምርጫው አደረገም። ሰላማዊውን የሽግግር መንግስቱን መድረክ ረግጦ ገባጠም። ግና ጦርነት ምጣኔ ሀብቷን እንደ ካሮት ቁልቁል እንድታድግ ያደረጋት ኢትዮጵያ ዳግም ወደዚያ ህይወትና ንብረት አውዳሚ ዘግናኝ ትዕይት እንድትገባ ኢህአዴግ አልፈለገም። በኦነግ የጥፋት መንገድም ሊጓዝ አላሻውም። እናም ከፍተኛ ትዕግስት በተሞላበት ሁኔታ ኦነግን ወደ ሰላማዊ ድርድር እንዲመጣም ለመነም አስለመነም። ቢተኩሱባችሁም እንዳትተኩሱ እያለ ሰራዊቱን ጭምር ለመስዋዕትነት ዳርጎ የሰላም እጁን ዘረጋም። ግናም ሰሜ አላገኘም። ጠባቡ ቡድን በእንቢተኝነቱ ጸና። እንዲያውም ኦነግ ለሰላም ሲታሰብ በየአካባቢው ሰው መግደልንና ንብረት ማውደምን ስራዬ ብሎ ተያያዘው። በዚህም የቡድኑ ፍላጎት ለሰላም የተዘረጉ እጆችን በጦረኝነት ማጠፍ መሆኑ ታወቀም። ሁሉም የሰላም አማራጮች ተሟጠው አበቁም። 10,000 የሚገመተውን የኦነግ ሰራዊት በመረጠው የጦርነት ቋንቋ ማናገር ግድ ሆነም። ኢህአዴግ የህዝብን ሰላምና ፍትህ የማረጋገጥ ኃላፊነት ያለበት እንዲሁም ኦነግ በወቅቱ ያራመድ የነበረው ዜጎችን የመግደል ተግባሩ ህዝቡ መቆም እንዳለበት መጠየቁም መረጠው ቋንቋ ለማናገር ገፊ ምክንያቶች ሆነው ቀረቡ። እናም በስተመጨረሻ የጠባቡ ቡድን የብሪት ፍኛ ፈንድቶ ችግሩ በቁጥጥር ስር ሊወል ቻለም። የወቅታዊ ፈተናው ቋጠረውም እንዲሁም ተፈታም። ከዚህ በኋላ ኢህአዴግ ከህዝቡ ጋር በመሆን ያከናወናቸው የሰላምና መረጋጋት እርምጃዎች ወሳኝ ምዕራፍን ከፈቱም። የሀገሪቱን ሰላምና መረጋጋት እውን በማድረግ የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች ያቀዷቸውን በሽግግር መንግስቱ የተቀመጡትን ዓላማዎች እውን እንዲሆኑ አስቻሉም። የሀገሪቱ ህዝቦች ወደውና ፈቅደው አንድ የጋራ ፖለቲካዊና ምጣኔ ሀብታዊ ማህበረሰብ ለመመስረት የሚያስችለውን የተመቻቸ ሰላማዊ ምህዳርንም ፈጠሩም። እርምጃዎቹም በህዝቦች ፈቃድ ይሁንታ አግኝቸውም የኢትዮጵያም ፌዴራላዊ ዲሞክራሲያዊ ሪፐብሊክ እንዲመሰረት አስተማማኝ መሰረት ጣሉም። በደርግ ውድቀት መባቻ ላይ ኢትዮጵያ መበታተኗ ነው በማለት ሲያሟሩት የነበሩ ወገኖች ጥንቆላ መሳይ ሟርትም መናቀረም ውሃ በላው። ድርጅቱም የፈተናዎችን ቋጥሮ ውል እየተረተረ በሰላም መስመሩ ወደፊት መረሸም። ታዲያም የኢህአዴግን መንገድ የተመለከተ ማንኛውም ሰው ድርጅቱ ለፈተና የተፈጠረ ነው ብሎ ቢያስብ ብዙም የሚገርም አይመስለኝም። በሰላም መንገድ ለአስር ዓመታት ያህል የተጓዘው ኢህአዴግ በ11ኛ ዓመቱ አዲስ ፈተና ፊቱ ላይ በጋሬጣነት ተደቅኖ ጠበቀው። ይህ አዲስ ፈተናም ወደ ቀዳማዊ ተሐድሶ እንዲያመራ አደረገው። ያንንም እንዲሆነ
ይህ ወቅት ህወሓት ለሁለት የተከፈለበትና ኢሃደገም እንደ ድርጅት የውስጥ ድርጅቱ ትግሉ የተነካከበት ጊዜ ነበር። የዛሬ 16 ዓመት ገደማ 1994 ዓመተ ምህረት ክፍፍሉም ሌሎች የኢሃደግ አባል ድርጅቶችንም ጭምር የነካካ በመሆኑ ድርጅቱ ሁለንተና ያቋሙን በጥንቃቄ እንዲፈትሽ ያደረገው ነበር። ግና እንዴት ነገሩ ወዲህ ነው? ወቅቱም ኤርትራ መንግስት የብሪት ወረራ የተከፈተው የኤርትራ ጦርነት በኢትዮጵያ መከላከያ ሰራዊት ፍጹም ድል አድራጊነት የተጠናቀቀበት ማግስት ነው። እናም በህወሓት ኢህአዴግ ውስጥ ሲንከባለሉ የመጡ ችግሮች ብቅ ብቅ ማለት ጀመሩ። አመራሩም የውስጥ ችግሮቻችንን ፈትሸን እንፍታ የሚል የጋራ ድምዳሜ ላይ ይደርሳል። ውይይቱንም ሁሉም በየድርጅቶቹ እንዲያደርግና በስተመጨረሻም በኢህአዴግ ደረጃ ለመቀጠል ስምምነት ተደረገ። መረጃዎች እንደሚጠቁሙት በወቅቱ በጠባብነት በክራይ ሰብሳቢነትና በትምክት ጎራም የተሰለፈ ቡድንን ያክትግ ባንድ ወገን በቃለ። በሌላ በኩል ደግሞ ድርጅቱንና ሀገሪቱን ከመበተን የሚያድን የልማታዊ ዲሞክራሲያዊ መስመርን ያነገቡ ኃይሎች ተሰለፉ። ልዩነቶች በጋድ መታየት ጀመሩ። የውስጥ ድርጅት ትግሉም እንደ ቋያ እሳት ተጋጋመ። በወቅቱ አንጃው ተብሎ የተሰየመው የጥገኝነት አቀንቃኝ ቡድን በማዕከላዊ ኮሚቴ 13 ለ15 በሆነ ድምፅ ሲሸነፍ ዲሞክራሲያዊ መንገድን በመርገጥ አሻፈረኝ ብሎ ውይይቱን አቋርጦ ወጣ። ይህ ቡድን ተሰብሳቢው በሰማዕታት አጥንትና ሥጋ ይዘናችኋል፣ ባካችሁ ተቀመጡና ተወያዩ ቢላቸው እምቢኛ ሻፈረኝ በማለት ውይይቱን ረግጦ ወጣ። ቡድኑ የድርጅቱን ሕገ ደንብ በግላጭ ጣሰ። በድርጅቱ አሰራር መሰረት ውይይቱ አንጃውን አግዶ ባሉት አባላት እንዲቀጥል ተደረገ። የድርጅቱ ድርሳናት እንደሚያትቱት የአንጃው አንዳንድ አባላት በወቅቱ በኦህዴድና በደህዴን ውስጥ የነበራቸው ተሰሚነትን በመጠቀም በሁለቱም ድርጅቶች ውስጥ ያልተገባ አካሄድን ለመከተል ሞከሩ። አባላቱ ደቡብና ኦሮሚያ በእኛ ስር ስለሆኑ ምን ያመጣሉ ሲሉም ታበዩ። ዳሩ ግን አብዛኛው ተወያይ የልማታዊና ዲሞክራሲያዊ መስመሩን በመደገፉ ምክንያት ይህ የአንጃው ቀቢጸ ተስፋ እንደ ጉንበኖ ጠፋ። ልማታዊና ዲሞክራሲያዊ መስመሩ የበላይነትን በመያዙም ድርጅቱም ከብተና ሀገራችንም የህዳሴዋን ጉዞ የምታሳለጥበት መንገድን ተያያዘችም። ዲሞክራሲውም ስር እንዲሰድ ብርቱ ጥረት ተደረገ። የድርጅቱ የወቅቱ ፈተና ቋጠረውም በዚህ መልኩ ተፈታ። የኢህአዴግና ፈተና የአንድ ሳንቲም ሁለት ገጽታዎች ይመሳሰላሉ። በእያንዳንዱ የትግል መድረክ ፈተና ሊጠፋ ግን አልቻለም። ገና ከመነሻው ዲሞክራሲ የህልውና ጉዳይ መሆኑን የሚያምነው ኢህአዴግ ፊት ለፊቱ የሚጠብቀውን ሀገራዊ ምርጫ እንከማ ባድርጎ ተነሳም ለምርጫ 1997። ግና ወጡ ሳይወጠወጥ ወስከምብያው ቄጥጥ እንደሚባለው የምርጫ ዋዜማ በተቃዋሚዎች ኢዲሞክራሲ አስተሳሰብና የጎዳና ላይ ነውጥ ታጠነም። ልጓም የሌላቸው የቀለም አብዮቶች ስብከቶች ቦታ ቦታቸውን ያዙም። ምርጫም 97 የሀገራችን የተቃውሞ ጎራ የነበረበትን ቁመና የሚያሳይ ይመስለኛል። ጎራው ኢህአዴግ እንከናልባና ዲሞክራሲያዊ እንዲሆን ለማድረግ ቆርጦ የተነሳውን የምርጫ ሂደት ከጅምሩ እንከን በእንከን አደረገው። ጎራው በተዛባና በተሳሳተ መንገድ ሂደቱን ተጠቀመበት። በወቅቱም ተቃዋሚዎች የህዝቡን ቅሬታዎችና ብሶቶች የማራገም ልክ እንዳሁኑ ወቅት ኢህአዴግ አብቅቶለታል የሚል ቀቢጸ ተስፋ ስብከት እንዲሁም ፍጹም ዘረኛ በሆነ የአስተሳሰብ ወደ መጡበት እንመልሳቸዋለን ምንትስ የሚሉ ኢዲሞክራሲያዊ ምልክታቸውን እስከ ማራመድ ደረሱም። ባልተገባ ሁኔታም ምቹን የምርጫ ምህዳር ዘመቱበት፣ ውሃም ቸለሱበት። የትምክትና የጥበት ኃይሎች በአንድነት ተቀናጅተው የዘመቻው አካል ሆኑም። በዓለም ላይ የሚገኙ አክራሪ ኒዮሊብራሎችና ክራይ ሰብሳቢ ኃይሎች ከያሉበት ዋሻ በፉጨት ተጠራርተው የዚሁ ዘግናኝ ቅስቀሳ አካል ሆኑም። የቀለም አብዮት ዘመቻም በውጭና በውስጥ ተለማ ጊዜያዊ ግንባር አማካይነት ተከፈተ። እንደ ወገብ ምንትስ ከኢትዮጵያ ትከሻ ላይ አይወርድም የሚባለው የኤርትራ መንግስትም
አጋጣሚን ለመጠቀም ቋመጠም። በግንባር ተዋክቶ ያጣውን ድል በከተማ ውስጥ የጎዳና ላይ ነውጥ የሚያገኝ መስሎት የተለመደውን ጉም መዝገን ጀመረም። በስተመጨረሻም እነዚሁ ኃይሎች በፈጠሩት ሁኔታ ተቃዋሚዎች በጎዳና ላይ ነውጥ መንግስትን ከስልጣን ለማስወገድና ህገ መንግስቱን በጫጭቀው ለመጣል በቀለም አብዮተኞች እየታገዙ ተንቀሳቀሱ። ሀገሪቱን በመምራት ላይ ያለው ኢህአዴግ ግን ይህን በሀገርና በህዝብ ላይ የተጋረጠውን ወቅታዊ ፈተና ቋጠሮ እንደተለመደው በሰላማዊ መንገድና በህጉ መሰረት ለመፍታት ጥረት አደረገ። ይህ በጎዳና ላይ ነውጥ ሳቢያ በህዝቡ ህይወትና ንብረት ላይ ለመዝመት የተጀመረው የተቃውሞ ጎራው ጥረት መና እንዲቀርም አድርጓል። በኢህአዴግ የሚመራ መንግስት የህዝቡን ሰላማዊ ህይወት የመጠበቅ ኃላፊነት ያለበት አካል በመሆኑ በወቅቱ መወሰድ ያለበትን እርምጃ ሳይወስድ በግድ እንዲወስድ ተገደደም። የህግ የበላይነትንም እንዲከበር ተደረገም። በወቅቱም በአንድ ሰሞን ሰላምን የማስከበር ስራ እየተከናወነም፣ በሌላ በኩል ደግሞ ተቃዋሚዎች ባሸነፉበት አዲስ አበባም ያገኙትን ወንበር እንዲወስዱና በመድብለ ፓርቲ ዴሞክራሲያዊ ስርዓቱ ላይ የበኩላቸው ሚና እንዲጫወቱ እንዲለመኑም ተደረገም። ይህ የሆነበት ምክንያት እነርሱን የመረጠውን ህዝብ በማክበርና ኢህአዴግ ለህዝብ ካለው አክብሮት የመነጨ ነው። እነርሱ ግን እምቢኝ አሻፈረኝ አሉ። በሚያስገርም ሁኔታ የመረጣቸው ህዝብ ፓርላማ ግቡ ብሏቸው የሰጣቸውን ድምፅ መልሰው ለውይይት አቀረቡት። በስተመጨረሻም አንዳንዶቹ ፓርላማ እንገባም በማለት የመረጣቸውን ህዝብ ድምፅ አስቀንጥረው ጣሉት። መንግስትም የህዝቡን ድምፅ አክብሮ ፓርላማ ከገቡ ተቃዋሚዎች ጋር አብሮ መስራቱን ቀጠለም። የነበረው የፈተና ቋጠሮም በዚሁ መልኩ ተቋጨም። ከላይ ተቃቀስኳቸው አሉ ጸሐፊው። ጥቂት ነጥቦች ድርጅቱ ፈተናዎችን በምን አይነት ሁኔታ እንደሚፈታ ማሳያዎች ናቸው። በሂደት ከችግሮች ተምሮ ችግሮቹን ያያረቀና የሚያጋጥሙትንም ተግዳሮቶች ከህዝብ ጋር በመሆን የማስተካከል አቅሙን የሚያረጋግጡም ናቸው። በዚህም ድርጅቱ ከፈተናዎች ባሻገር የዳበረ ተሞክሮ ባለቤት እንደሆነ አረጋጋጭ ናቸው። ኢህአዴግ ግን አሁንም ፊት ለፊቱ ላይ ፈተናዎች ተደቅነውበታል። ለመሆኑ እነዚህ ፈተናዎች ምንድን ናቸው? ለወቅታዊ ፈተና ዋቢ የማደርገው ኢህአዴግ በቅርቡ ያካሄደ ስላለው ግምገማ የሰጠውን መግለጫ ነው። ድርጅቱ በቆየው ባህል መሰረት አብዮታዊ ዴሞክራሲያዊ ፕሮግራሙን ተግባራዊ ለማድረግ በሚያካሄድ የትግል ሂደት የሚያጋጥሙትን አስነው። ግምገማውን መሰረት በማድረግም ራሱን በራሱ ያርማል እንደሚያርምም ገልጿል። ኢህአዴግ የህብረተሰቡን ለውጥ የሚመራ ድርጅት እንደመሆኑ መጠን አስተማማኝ የለውጥ መሪ የሚሆነውም ራሱንም እየለወጠ መሆኑን በማያሻማ ሁኔታ ያምናል። በአሁኑ ወቅት በአገሪቱ በመታየት ላይ የሚገኙት በዋነኛነት ከልማት ከመልካም አስተዳደርና ከሰላም ጋር የተያያዙ ችግሮችን የማያዳግምና መሰረታዊ የሆነ መፍትሄ እንደሚሰጥም ገልጿል። እስካሁን በተደረጉት ግምገማዎችም የችግሮቹን አይነተኛ ባህሪዎችና ዋነኛ መንስኤዎች አስመልክቶ ዝርዝር ውይይት የተደረገ ሲሆን፣ በአመራሩ ዘንድ ከመቼውም ጊዜ በላቀ አኳኋን የአስተሳሰብ አንድነት መፍጠር መቻሉንም ገልጿል። የአስተሳሰብ አንድነት ለተግባር አንድነት መሰረት በመሆኑም ድርጅቱ ኃላፊነቱን በብቃት ለመወጣት እንደወትሮ በላቀ ደረጃ ለመንቀሳቀስ ዝግጁ መሆኑንም አስታውቋል። በአሁኑ ወቅት ሀገሪቱ ፈጣን ኢኮኖሚ እድገት በፈጠረው ተስፋና የተከመሩ ፖለቲካዊ ችግሮች ፊት ለፊቱ በደቀኑ ስጋት መካከል አጣብቂኝ ውስጥ የገባችበት ሁኔታ እንዳለ በትክክል ተገንዝቧል። የተጀመረውን ፈጣን እድገትና የዴሞክራሲ ስርዓት ግንባታ እስካሁን የመጣበትን ርቀት ለማሳካትም ሆነ ወደፊት ለማስቀጠል በኢህአዴግ አባል ድርጅቶች መካከል ከአሁን በፊት የነበረው አኩሪ በመታገል ላይ የተመሰረተ አንድነት በቦታው ላይ መሆኑ ማረጋገጥ እንደሚያስፈልግም አብራርቷል። ኢህአዴግ ያደረገው የጥልቅ ተሃድሶ እንቅስቃሴ በርካታ በረታች ውጤቶች የተገኙበት ቢሆንም በሚፈለገው ደረጃ ጥልቀት ያልነበረው ከመሆኑ ጋር ተያይዞ ተመልሶ ወደ አዘቅት መመለስ መጀመሩን በትክክል አስቀምጧል። በአገሪቱም የተለያዩ አካባቢዎች እየተከሰቱ ያሉ ደም አፋሳሽ ግጭቶች በዋነኛነት የድርጅቱ አመራር ያሳየው ድክመት የፈጠራቸው መሆናቸውንም በሚገባ ይገነዘባል። አገሪቱ በአሁኑ ወቅት ለምትገኝበት አስጊ ሁኔታ ድክመቱ ያደረገው አስተዋጽኦ ከፍተኛ መሆኑን እንዳይተልሳውት የኢህአዴግ መግለጫ ያሉትን ችግሮች ያመነና ለመፍትሄውም እንደሚተጋ የሚያሳይ ነው።
ራሱን በመፈተሽ በግምገማው ማጠቃለያ ላይ ተግባራዊ ምላሽ ይሰጣል ተብሎ ይጠበቃል። እርግጥ ቀደም ሲል ከገለጽኳቸው 3 የፈተና አፈታቶቹ በመነሳት ድርጅቱ አሁን በአገሪቱ የተፈጠሩትን ችግሮች እልባት ሊሰጣቸው እንደሚችል መጠራጠር አይገባም። ድርጅቱ ሚለውን እንድንሰማው ያለፉት ተግባራቶቹ ግድ ይሉናልና ያደክ የጠመጠመባቸው መንገዶች ትዕግስትን የተላበሰም ባርቋሳቢነት የሚመረና ማንኛውም ችግሮች ህዝብን ይዞ መፍታት የሚያስችል ተክለቁመና ያለው በመሆኑም ፈተናዎቹን ማለፉ አጠያቂ አይሆንም። እናም በመግቢያዬ ላይ አሉ ጸሐፊው አንዳንድ ሰዎች ያነሷቸው ጥያቄዎች በመግለጫው አግባብ ምላሽ ያገኙ ይመስለኛል። ምክንያቱም ድርጅቱ የትናንት የመተጋገል መንፈሱን እንደማይተው ውስጣዊ የአመራር ችግሩን በጥልቀት ፈትሾ እንደሚፈታና የተፈጠረውን ሀገራዊ ችግር በቁርጠኝነት እንደሚፈታ በማስታወቁ ነው። እርግጥ በኢህአዴግ ቤት ውስጥ አለባብሶ ቢያርሶ የሚለው ይትባሃል አይሰራም። ችግሮቹን በግምገማው በደም ፈትፍቶ በማየት ዛሬም የፈተናዎችን ቋጠሮ ፈትቶ የሚያሳየን ጊዜ ሩቅ የሚሆን አይመስለኝም። ጽሑፉን አበቃን። መልካም ጊዜ።